ሰላም ጤና ይስጥልን ተመልካቾቻችን፣ የመጽሐፈ ጨዋታ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ እየደረሰ ቆይታ የምናደርግ ነው የሚሆነው። በዛሬ የመጽሐፈ ጨዋታ ዝግጅታችን እንግዳ ያደረግናቸው ደራሲና ጋዜጠኛ አሰግድ መኮንን በርካታ መጽሐፍቶችን ጽፈው ለእኛ ለተደራሲያን አበርክተዋል። የጠፋው ተራራ ትንሣኤ አሁን በቅርቡ የሚወጣ መጽሐፍ ነው። ፋና ወጊዎቹ፣ ጥብቅ ሚስጥር፣ አዳኝና ገዳይ፣ የጥላቻ መንፈስ ደግሞ በብዕር ስም የተጻፈ መጽሐፍ ነው። እኒህን የመሰሉ መጽሐፍቶችን ለእኛ ለተደራሲያን አበርክተውልናል። እሰው እያልኩ ነው እስካሁን ስናገር የነበር፣ አንተ ልበለ ቅርበቱ እንዲመቸን። እንኳን ደህና መጣህ አሰግድ። እንኳን ደህና ቆየኝ። ስለዚህ መጽሐፎቹ ትኩረታቸውን ማዕከል የሚያደርጉት የአማራ ብሔርተኝነት ላይ ትኩረት ያደርጋሉ። በትክክልም እዛ ማዕከል ላይ ነው ትኩረት የሚያደርጉት የሚለውን በመጀመሪያ ሲያሳውን ምስማ። እኔ መጀመሪያ ስነ ጽሁፍ የጀመርኩት በልቦለድ ነው። የልቦለድ ጸሐፊ ነበርኩ። ከጠቀስኳቸው መጽሐፎች አሉት ማለት ነው? አዎ። አይ የመጀመሪያ መጽሐፊ ኮብላይ ነው የሚለው፣ ከዛ ቀጥሎ ጥብቅ ሚስጥር ነው። ጥብቅ ሚስጥርን ያው ብሔርተኛ ወይም ደግሞ ፖለቲካ ነው ይላሉ፣ ለእኔ ግን አይደለም፣ ልቦለድ ነው። ያው ልቦለድ ስንል እውነታውን አያሳይም ማለት አይደለም። ለምሳሌ ብዙ መጽሐፍቶችን ስናይ፣ በተለይ የበዓሉ መጽሐፍ የበዓሉ ግርማ መጽሐፎችን ስናይ ልቦለድ ናቸው፣ ግን አሁንም ላይ መውደቅ አልቻሉም። ፍቅር እስከ መቃብርን ስናይ ልቦለድ ነው አይደል? ግን መውደቅ አልቻለም። ለምን? እውነት አለዋ፣ ያን ዘመን ያንጸባርቅ ነበረ። እና በየትኛውም ክፍለ ዘመን የሚጻፉ መጽሐፎች ያን ዘመን ያን ድርጊት ያለውን እንቅስቃሴ ያሳያሉ። ፍቅር እስከ መቃብር ፊውዳሉ ስርዓትን ያሳየን ነበር። የበዓሉ የቀደሙት መጽሐፍቶቹ ደግሞ ያው እንደነ ሐዲስ ሌሎችን ስናይ እና አድማስ ባሻገር የመጀመሪያውን ስርዓት ያሳዩን ነበረ፣ የዘውዱን ስርዓት። ከዛ በኋላ ኦሮማይ ላይ ሲመጣ ደግሞ የሚያሳየን ወታደራዊ ስርዓት ነበረ፣ የነበረውን ሂደት ነበረ። እና ያን ዘመን ግን መጽሐፎቹ ምንድን ናቸው? ልቦለድ ናቸው። በእርግጥ ሶስት አይነት የጽሁፍ ባህሪዎች አሉ፣ ልቦለድ፣ ታሪካዊ ልቦለድ እና ታሪክ ናቸው። የበዓሉ መጽሐፎች ወደ ታሪካዊ ልቦለድ ነው የሚያደሉት፣ ልቦለድ አይደሉም። ብቻ በጥቅሉ ማንኛውም መጽሐፍ ሲጻፍ ያን ያለንበትን ዘመን ያንጸባርቃል። እና ጥብቅ ሚስጥርን የሚሉት ምንድነው? ፖለቲካ ነው ይላሉ። ፖለቲካ የሚለው ቃል አልገባኝም፣ በጣም አስቸጋሪ ነው። እኛ ጋር ፖለቲካ የሚባለውና እንዴት እንደሆነ ይሄ ገና ቃላት ስላልወጣለት አስቸጋሪ ነው። በጥቅሉ ግን ከዛ ቀጥዬ ያወጣኋቸው መጽሐፎች ሪሰርቾች አሉ። ሪሰርች ማለት እኚህ በጥንታዊ ገዳማትና ስሞች፣ ለምሳሌ እዚህ ሰሜን ሸዋ ውስጥ ስንገባ ኤፌሶን፣ ኬብሮን፣ ጌልጌላ፣ ራምሴ፣ አንጾኪያ፣ ሶሪያ፣ ገሊላ፣ ኢያሪኮ እንደዚህ የሚሉ ስሞች አሉ። እና በነኛ ላይ ጥናት አድርጌ ያወጣሁት መጽሐፍ አለ። እሱ ከኢትዮጵያ ወንዞች ማዶ ነው የሚለው። ከዛም ማጎርሚስ ሀቢብ፣ እሱ ሳይንሳዊ ፊክሽን ነው እና ሰውን በጄኔቲክ ወይም በዘረመል እንዴት ማራባት እንደሚቻል አይነት ነው። እና ሳይንቲስቶቹ ኢትዮጵያ ውስጥ መጥተው ያን ነው የሚሰሩት፣ ከዓለም ተባረው ቦታ ተሰጥቷቸው ብለው። በነገራችን ላይ ልቦለድ አረቁት እንጂ ሪያሊቲ ነው፣ እውነት ነው። እና ያ ነበረ። ከዛ ቀጥዬ እንግዲህ ቀስ እያልኩ በአማራው ላይ የሚደረጉትን ነገሮች ማንጸባረቅ ጀመርኩ መሰለኝ። ለዛ ነው ፖለቲካ ነው የሚሉት፣ ግን ያለውን እውነታ ነው። ምናልባት እኔ እዛ ጠልቄ ስለ አማራው ለመጻፍ የፈለግኩት ወይም ስለ አማራ የጻፍኩት ከኔ ሌላ ጸሐፊ በማጣቴ ይመስለኛል። ሌላ ስለ እነኚህ ነገሮች የሚጽፍ ቢኖር ኖሮ ምናልባት በልቦለድ ቀጥል ነበር። እኔ አልጽፍም ነበር እንደዚህ በግሃድ ግልጽ አድርጌ አማራው ላይ ትኩረት ሰጥቼ አልጽፍም ነበረ። ግን ስላጣው ሳጣ ገባሁበት እና መልስ መስጠት ጀመርኩ። ምክንያቱም በጣም ዘግናኝ፣ ከአማራው ላይ ከሚደርስበት ጥቃት የበለጠ የሚጻፉ ጽሁፎች ራሱ ዘግናኞች ነበሩ። ለምሳሌ ጥብቅ ሚስጥርን ስጽፍ ወቅቱ በጣም አስቸጋሪ ነበረ፣ ሰማኒያዎቹ መጨረሻ ላይ ነበረ እና ወደ መጽሐፉን አላወጣሁትም ነበረ።
ወደ 90 አካባቢ የመጀመሪያ መጽሐፌን አወጣው። ግን መጀመሪያ ለህትመት ያቀረብኩት ጥብቅ ሚስጥር ነበረ። የመጀመሪያው መጽሐፍ እሱ ነበረ። ሳቀርብ የኢትዮጵያ መጽሐፍ ድርጅት ስራ አስኪያጅ የነበሩት አቶ አማረ ማሞ አይ በዓሉን ተወስለው ነው እና በራሱ ጽፎ ነው ኦሮማያን የጠፋው እና ይህ መጽሐፍ ይቅርባ አሉኝ። አይ እኔ ያሳትመዋለሁ ስል እኛ እናሳትምልህም አሉኝ። ሲሉኝ ይሄኛውን ኮብላይን ሰጥኋቸው፣ ያንን አሳተሙልኝ። ጥብቅ ሚስጥር ቆየ፣ እስከ 99 ቆየ። በ99 የታተመው እና ጥብቅ ሚስጥርን በጣም አጠንክሬ የጻፍኩት ለተስፋዬ ገብረአብ መልስ ይሆናል ብዬ ነው። ተስፋዬ ገብረአብ እንግዲህ የቡርቃ ዘመታን አንዳንዶቹ እንደ ድል ወይም እንደ ማንነታቸው መገለጫ እነሱ እንደገለጠላቸው አድርገው ያዩታል። ለእኛ ለአማራዎች ደግሞ በአደባባይ እየተሰደምንበት መጽሐፍ ነው። ምክንያቱም ዓለም ያደነቃቸው መሪዎቻችን ወይም የኢትዮጵያ መሪ የነበሩ የእኛ ሳይሆን እና ኢትዮጵያ ያሰኙ መሪዎች ተስፋዬ በድፍረት ነው አብጠልጥሎ የጻፈው እና ከዛ በኋላ ይመስለኛል እንግዲህ እኔ ከዛ በኋላ ገብረ ኪዳን ደስታ የሚባል አንድ እንደው ከባድ ሰው በእርግጥ ያው ሰው ስለሆነ ሰው ይባላል እንጂ በህይወቴ እንደሱ የሚዋሽ ሰው አላየሁም። ኢትዮጵያን የሸጡ አጼ ምኒልክ ናቸው ይለናል በመጽሐፉ ላይ። መጽሐፉ ምናልባት ካላነበብከው የትግራይ ህዝብና የትምክህተኛ ሴራ ከጥንት እስከ ዛሬ ነው የሚለው። እጅግ ከባድ መጽሐፍ ነው። እንዴት እውነት አስመስሎ እንደሚያቀርበው እነኝህ ናቸው እንግዲህ የሳቡኔን እውነቱን እስቲ ቆይ። ምክንያቱም በተለይ ስቲል የትግራይ ህዝብና የአማራው ህዝብ አንድ አይነት ስነ ልቦና ያላቸው ናቸው። ትንሽ ልዩነት ሊኖር ይችላል። በአንድ ወንድማማች መካከል የተለየ ነገር የሚያደርገው አለ በቤተሰብ መካከል። ግን ከዛ ውጭ ግን ስነ ልቦናቸው አንድ አይነት ነው። አንድ አይነት የአመጋገብ ስርዓት አላቸው። በጣም የተቀራረበ ቋንቋ ይናገራሉ። አንድ አይነት እምነት ነው። እስላምም አለ፣ ክርስቲያንም አለ። እና እንዲህ አይነት ሂደት የነበራቸው በጣም ረጅም ዘመን አብረው ያሳለፉ ህዝቦችን እሱ እንዴት አድርጎ እንዳቀረበው ከባድ ነው። እና እነኝህ ነገሮች ናቸው እንግዲህ ሌሎች የብሔር አቀንቃኝ ሆነሃል ወይም ደግሞ ስለ አንድ ብሔር ብቻ ጻፍ ይላሉ። ግን በመጽሐፎች ላይ እንደዛ አይደለም የሚለው። ለሌሎች ብዙ እየተናገሩላቸው ነው፣ ግን ለአማራው ማንም የሚናገርለት የለም። ራሱ አማራው ከአማራው ውስጥ የወጡት ራሱ አማራው ላይ ነበረ የዘመቱት። ስለዚህ ግድ እኔ ደግሞ ኖ ይህ አይደለም እውነታው እዚህ ጋ ነው ያለው፣ ስለዚህ በዚህ ላይ ይሄ ነው መታየት ያለበት በሚለው ነው እንግዲህ እኔ ያው ሌሎች ብሔርተኛ ይላሉ። እኔ ግን እውነታውን ነው እየተናገርክ ያለሁት ወይም እየጻፍክ ያለሁት። ለምሳሌ ሌሎችን አልሰድብም እኔ በጽሁፌ ላይ። አብዛኛውን ግን ጠንከር ያለ ቃል እጠቀም የነበረው ከራሳችን ሰዎች ላይ ነበር። ለምሳሌ ብአዴን ሰዎች፣ ብአዴን ስል ስሙን ይዘው የአማራውን ስም ይዘው ግን አማራ ያልነበሩ ሰዎች አማራም አሉ። እንደነ ታምራት ላይ እኔ ያለ እነሱም አሉ። ከዛም ውጭ ያሉት አብረው አማራውን ሰዳቢ ነበሩ። ለምሳሌ ሰሜን ሸዋ ላይ እዚ አንጾኪያ የሚባል አካባቢ ስሙን መጥራት አስፈላጊ አይደለም፣ አንድ የፓርላማ ተወካይ አባል አለና የሆነ መጽሐፍ ጽፎ ይልኝ ብሎ ያመጣዋል። አመጣውና ያ መጽሐፍ አየሁት፣ በእውነት አላመንኩም። አንተ ነህ የጻፍከው ነው ያልኩት። አዎ እኔ ነኝ። ይህ መጽሐፍ አንተ ነው የጻፍከው ነው ያልኩት። አዎ። ምን ነክቶ ነው ታዲያ ነው ያልኩት። ልጆች አሉ አይደለም አሉኝ፣ ቤተሰብ አለው፣ ዘሮች አሉ፣ ግን አማራ ነው። በእውነት ይህ መጽሐፍ የገብረ ኪዳን ደስታ መጽሐፍ ይሻላል፣ የተስፋዬ ገብረአብ መጽሐፍ ይሻላል፣ የዚህ የሰውዬ መጽሐፍ መጠቀም ስለማልፈልግ ነው። እና በአማራና በኦሮሞ መካከል የነበረውን ሂደት ነው የሚተርከው። ካኑሊ ሐውልት ራሱ ይብሳል እና በጣም በሚዘገንን ሁኔታ እውነት በአማራ ውስጥ ይሄ ባህል ነበረ? ይሄን አድርጓል አማራ በኦሮሞ ላይ ያልኩት
አዎ አለኝ። ነበር ካልኩት ሰምቻለሁ። ሰምተ መጽሐፍ ተጽፋለህ? ማን የነገረህ? ይህን የነገሩህ እነመለስ ናቸው ነው ያልኩት። እነመለስ ናቸው ጻፊ አሉ፣ አስገድደው ነው። ይህን ስራ ስትሰሩ ደግሞ በጣም ብዙ ናቸው የሰራችሁት። ገንዘቡ የወጣው ከመንግስት እንደሆነ አውቃለሁኝ። ስለዚህ አቁመው አልኩት። በዚህ የተወሰነ ነገር ማሻሻል አድርጎ ራሱ መጽሐፍ አሳትሞታል። እና ይህን ስታየው ግድ በዚህ ዘመን ይሄ ነበር ለማለት እንደው ሚቢ እኔ አሁን ይሄ ህወሓት ነው የምለው እኔ ኢህአዴግ አልለውም። በዚህ ዘመን ወድቆ አየዋለሁ እያል ነበር ምን ይጽፍ የነበረው። ግን እንደው ምናልባት ለመጪው ትውልድ እንዳይምታታበት የተወሰነ እውነታ እንዲያገኝ ነበረ የምጽፈው። በተለይ የጥላቻ መንፈስን ስጽፍ በድፍረት የጻፍኩት መጽሐፍ እሱ ነው። ግን የሚተቸው የራሳችንንም ነው። እንግዲህ በዘር ላይ አይደለም ችግሩ፣ ግን ሰይጣን የሆኑ ሰዎች አሉ። እነኛን ሰይጣን ሰዎች እውነታው ይሄ ነው ለማለት ነው። የአማራ ጠል ትርክት አለ ተብሎ ይነሳል። በተለያዩ መጽሐፍቶችም ውስጥ በሀሳቦች ምልልስም ውስጥ የምንመለከተው ስለሆነ ማለት ነው። መነሻው ምንድን ነው ማለት ይቻላል? ጥላቻ መነሻ የለውም። አማራው ላይ ትርክት ሳይሆን የአማራ ጥላቻ ብዬ ነው የምጠቅሰው። ጥላቻ መነሻው መሰረቱ አይታወቅም። ጥላቻ ግን ትልቁ እንትኑ ግን ከበታችነት ስሜት ነው የሚመነጨው። የበታችነት ስሜት የተጸናወተው አካል ማህበረሰብ ሊሆን ይችላል፣ ብሔረሰብ ሊሆን ይችላል፣ ግለሰብም ሊሆን ይችላል። ያንን በሁለት መንገዶች ነው የሚከፈለው። አንደኛ ዝርያውን በመጥላት በመናቅ ወይም ደግሞ ያ ዝርያ ደግሞ እኔን ይበልጠኛል በማለት በሁለት መንገድ ነው። ስትንቀውም መጥፎ ስም ታወጣለታለህ፣ ይበልጠኛልም ብለህ ደግሞ ስታስብ መጥፎ ስም ታወጣለታለህ። እና በአማራው ላይ ያለው ይበልጠናል ወይም ይበልጠኛል ከሚል ነው። ጥላቻ ነው ማለት የበታችነት ስሜት ነው። ይሄ የበታችነት ስሜት ነው። እና ለምሳሌ ጀርመኖች ሁሉንም ሕዝብ ይጠሉ ነበረ። ሂትለር ማለት ነው። በሂትለር ውስጥ የነበሩት የኤስኤስ ባለስልጣኖች ሁሉንም ሕዝብ ነበረ የሚጠሉት። እነሱ የሚጠሉት በሁለት መንገድ ከፍለው ነው። እስራኤልን ሲጠሉ መነሻቸው ምንድን ነው? እስራኤሎች በጣም ይሰሩ ስለነበረ፣ በጣም ወርቁ ሀብቱ እነሱ እጅ ስለነበረ እና ጀርመንን በኢኮኖሚ ተቆጣጥረዋት ስለነበረ ምክንያት ያደረጉት ግን እነሱ ምንድነው? እምነት የለሾች ናቸው፣ ክርስቶስን የሰቀሉ ናቸው፣ ወዘተ ወዘተ። መነሻው ግን መነሻቸው ምንድነው? ጥላቻ ነው። ስለሚሰሩ እና ሀብት ስለነበራቸው ይጥሏቸው ነበረ። በዚህ ነው የተነሱት። ግን ጃፓንን የሚጠላሉ የተለያየ ስም ሰጥተዋል። ለምሳሌ ጃፓንን ምስጥ ነው የሚሏት። በጥቅሉ ሰራተኛ የሆኑትን ህዝቦች ሂትለር አይወድም ነበረ። ሂትለር ለምንድን ነው የማይወደው? ከዝቅተኛ ማህበረሰብ የመጣ ሰው ነበረ። በትምህርት ራሱ የገፋ አልነበረም ነው የሚባለው። እና ይጠላ ነበረ። ለምሳሌ ሳዳም ሁሴንን ማየት እንችላለን። እሱ ከዝቅተኛው ማህበረሰብ የወጣ ሰው ነው እና ኩርዶችን ያጠፋቸው ኩርዶች በጣም የተሻሉ ነበሩ። እንዲያውም እኮ አሁን ከሸፈ መሰለኝ እንጂ እኮ የአማራውን መጣ የኩርዶች እጣ ነበረ የሚሆነው ብዬ ሰጋ ነበረ። በመጽሐፊም ላይ ይህን አንጸባርቃለሁ። ምክንያቱም ኩርዶች ወደ 30 ሚሊዮን ነበሩ፣ የሳዳም ሁሴን ደግሞ በጣም ትንሽ ነበሩ። ግን ከመጥፋት አላዳናቸውም። ብዛትና እውቀት ከመጥፋት አያድንም፣ አጠቃቀሙ ነው። እኛ በጣም አስፍተው ነበረ ኩርዶች። ሳዳም ደግሞ የጠበበውን ነገር ይዞ ነበር የመጣው። የጠበበ ነገር ሁልጊዜ አደገኛ ነገር ነው እና መሬታቸውን ራሱ የኩርዶች መሬት በጣም ለም ነበረ። ኬሚካል እስከ መጠቀም የደረሰ ጨካኝ ነው እና መሬቱ እንዲደርቅ አደረገ። ከዛ በኋላ በዘረመል ጭምር ነው የተጠቀመው እነሱን ለማጥፋት እና አማራውም ላይ ይሄ ተሞክሯል። ይሄ ምንም ሰውን ለመወንጀል አይደለም፣ ማጋነን አይደለም። በትክክል ሁሉም ነገሮች ሳዳም ተጠቅሟቸው የነበረው በኩርዶች ላይ፣ በአማራው ላይ ደግሞ ህወሓት ተጠቅሞታል። ህወሓት ብቻ አይደለም፣ ብዙ ረዳቶች አሉት እና እንግዲህ የዘረኝነት መነሻው ትልቁ ግን ዋናው ግን ተብሎ የሚታሰበው የበታችነት ስሜት ነው። የበታችነት ስሜት ያለው ማህበረሰብ ወይም ግለሰብ ጨካኝ ነው የሚሆነው እንጂ
እነኚ በሚባሉት ሰዎች መካከል በትግራይና በአማራ ህዝብ መካከል ልዩነት የለም። ህዝቦችም ይሄን አይደግፉም። ሁለቱም ህዝቦች ይሄን አይደግፉም። ለምሳሌ ሌላው ቀርቶ በአማራው ላይና በኤርትራ ላይ ይተረክ የነበረው ታሪክ በጣም መጥፎ ነበር አይደል? ግን ከሃያ ምናምን አመት በኋላ ሲመለሱ ግን አማራው ንብረታቸውን ይዞ ነው የተጠበቃቸው። የህዝብ ስነ ልቦና ይሄ ነው። እንደ መሪዎች አይደለም። ህዝብ ለስነ ልቦናው የሚገናኝበት መንገድ አለ። ኤርትራያኖችን ያፈቅር ነበር ማለት ነው ይሄ ህዝብ፣ በተለይ ስቲል ያማራው ህዝብ። ይሄን ነው ማየት ያለብን። አይተናል በቴሌቪዥን፣ በእናንተው ቴሌቪዥን ንብረታቸውን እየተረከቡ ነበር ሰዎች አርጅተው መጥተው ማለት ነው። ስነ ልቦናችን አንድ ነው። አሁን ለምሳሌ በትግራይ መካከል ጦርነት ቢከፈት ወዘተ ወዘተ፣ ጦርነት ሊከፈት ይችላል፣ ውጊያ ሊኖር ይችላል። ግን የህዝቦቹን ስነ ልቦና መለየት አይቻልም። ተመልሰው ይገናኛሉ። የሚያገናኛቸው የሚያስተሳስራቸው አለ፣ አንድ ነገር አለ። ያ ስነ ልቦና ያስተሳስራቸዋል። እና ጦርነት አይከፈትም ብለን መደምደም አንችልም። ሊከፍቱት ይችላሉ፣ በብሪት የተሞሉ ሰዎች ስለሆኑ ወይም ደግሞ ራሳቸውን በጦርነት ውስጥ መደበቅ ስለሚፈልጉ ወንጀለኞች ስለሆኑ። ወንጀለኛ ደግሞ ሁልጊዜ ዋሻው ሽብርና ግርግር ነው። በግርግርና በሽብር ውስጥ ነው የሚኖረው ወንጀለኛ። ስለዚህ ለዛ ሲሉ ምናልባት ሊከፍቱት ይችላሉ። ግን ህዝቡ የህዝቦቹን ስነ ልቦና መለያየት ስለማይቻል ድጋሚ ይገናኛሉ። ስለዚህ ህዝብና ፖለቲከኛ ይለያያል ማለት ነው። ፖለቲከኞች ለራሳቸው አገዛዝ እንዲመቻቸው የሚያመቻቹት ቅድም ትርክት የሚለውን ሀሳብ አሁንም ልጠቀመውና እና ህዝቡ ግን የሚኖርበት የስነ ልቦና ማዕቀፍ ይለያያል ማለት ነው። ከጀርመንና ከእስራኤል በላይ እጅግ ሰቅጣጭ ድርጊት የተደረገ ነገር አለ እንዴ? የለም። በዓለማችን እንግዲህ ናዚ ወይም ኤስኤስ ባለስልጣኖች ናቸው እንግዲህ ከፍተኛውን ጭካኔ የፈጸሙት። ግን እስራኤልና ጀርመን አሁንም ወዳጅ ናቸው። ለምን እንደዛ ሆኑ? ህዝብን መነጠል አይቻልም። ህዝብ የሚተሳሰርበት የሆነ ነገር አለው፣ የሚገናኝበት የሆነ ነገር አለው። ህዝብ ይገናኛል፣ በስነ ልቦና ይገናኛል፣ በሆነ ነገር ይገናኛል። እና አሉ እኮ ለምሳሌ ጁሾች እኮ አሉ ጀርመን ውስጥ አሁንም ከፍተኛ ቦታ ላይ አሉ፣ አልወጡም። እንደገና ፈልገው ማንነታቸውን የሚያወጡ ለምሳሌ አሁን ትግራይና አማራ ይለያዩ ይባል እኮ ትግራይ ውስጥ እኮ በብዙ መቶ ዓመት እኮ አማራ ልታገኝ ትችላለህ። እንደገና ደግሞ አማራ ውስጥ ደግሞ ትግሬ ልታገኙ ትችላለህ። አይወጣም። ህዝብ እኮ ማለት እኮ በጣም በጥልቅ መንገድ የሚሰባጠር ማለት እኮ ነው። ይሰባጠራል፣ ታታቀው ይዋለዳል፣ ይሰባጠራል፣ በባህል ይወራረሳል። በተለይ ደግሞ በባህል ደረጃ ስንሄድ ደግሞ ልዩነት የለንም፣ በጣም የተወራረሰ ህዝብ። በእምነት ስንሄድ ለምሳሌ ኢትዮጵያዊነትን ስናነሳ አክሱምን እናነሳለን። ኢትዮጵያዊነትን ስናነሳ ብዙም እናነሳቸው ነገሮች አሉ። እነሱም ልክ እንደዛው ይህን በአንድ ጊዜ ወጥተህ መጣል አትችልም። ይህን የሚፈልጉ ትውልዶች ይመጣሉ። በዛን ጊዜ እነኝህ ነገሮች ይቀራሉ። የመሰባጠር ነገር አለ፣ የመዋለድ ነገር አለ። ራሱን የቻለ ነው። ለማይለያይ ህዝብ ብዙ ነገር ባይባል የተሻለ ነው። በአማራ የማንነት ስሪትና በኢትዮጵያ የማንነት ስሪት ላይ ምን አይነት ልዩነት አንድነት አለ የሚለውን እስኪ እንመልከት። ይህ ነገር ምናልባት በዚህ ጉዳይ ላይ ጥናት የሚያደርጉ የተሻሉ ሰዎች ካሉ ቢመልሱት ጥሩ ይመስለኛል። ግን እንዲያው አይታሰብ የግላሰብ እንዲያው የግሌ አማራን እና ኢትዮጵያን ሁለት አድርገን ማየት እንችላለን። ይሄ ነው አሁን የግራ የሚገባኝ። ሁለት አይደሉም፣ አንድ ናቸው። የሃይማኖት አባቶች የሚሉት ነገር አለ። አብ ወልድ መንፈስ ቅዱስ ለያይተን አናይም ይላሉ። አንድ ናቸው። ይቅርታ ለዚህ ቃል የሃይማኖት አባቶች እና አንድ ናቸው ይላሉ። እኔ ሳስበው እንደዛ ነው። አማራን ከኢትዮጵያ፣ ኢትዮጵያን ከአማራ ለይተን እንዴት እንትን እናስቀምጣለን? እኔ ኢትዮጵያ አማራውን ደሙን የሆነ አካሉን ቢቆርጡት ደሙ ራሱ ቢፈስ ኢትዮጵያ ኢትዮጵያ ብሎ የሚጽፍ ይመስለኛል። ምክንያቱም ኢትዮጵያዊነት በአማራው ደም ውስጥና ልብ ውስጥ ነው ያለው። አንዳንዶቹ እኮ ሱስም ነው ያሉንም ሰዎች አሉ። ግን ሱስ አይደለም ለአማራው፣ ለአማራው ሱስ አይደለም። ሱስ የሆነ አዳብት የምታደርገው ነገር ነው። ቡናም ለምደህ የሆነ ነገር ለምደህ ሱስ ሊሆንብህ ይችላል። ያ አይደለም። ይህ ሀካ ለአማራው ኢትዮጵያ አካሉ ናት፣ ሁለንተናው ናት።
ስነ ልቦናው ራሱ የተገነባው በኢትዮጵያዊነት ነው። ያማራው ስነ ልቦና ኢትዮጵያዊ ነው። ለዚህ ነው 20 ምናምን አመት ያሁሉ ርጅብ ሲወርድበት ኢትዮጵያን ይል ነበር። በቃ ስለ ኢትዮጵያ ሲል ብዙን ነገር አሳልፈዋል። እና እንዴት አርገህ ነጥላ ነው ነኝ አሁን ለጠየቀኝ ጥያቄ በምን መንገድ ነጥዬ ሁለት ነገር አርጋቸው እንዴት መልስ መስጠት ይችላልው? አንድ በሆነ አካል ላይ አንድ አካል ነው ኢትዮጵያዊነት የአማራነት ጭምብል ነው የሚል ትርክት በመምጣቱ ምክንያት ያልሆነ አረዳድ እንደተፈጠረ ሲነሳ እናስተውላለንና ምናልባት አማራው የአማራ ማህበረሰብ ብሔርተኛ መሆኑ ይሄኛውን አስተሳሰብ ያፈርሰዋል ወይ? ኢትዮጵያ እንደዚህ ነች የሚለውን የዋለልኝን አስተሳሰብ የሚያቀነቅኑትን ወይም የሚያዩትን አካሎች የአማራ ብሔርተኝነት መፈጠሩ ይሄኛውን ትርክት ማፍረስ ይችላል ወይ? መጀመሪያ እስቲ ዋለልኝ ማን ነው የሚለውን ነገር እንመልከት። ዋለልኝ ዩኒቨርሲቲ ተማሪዎች ተራማጅ በነበሩበት ሰዓት ወይም ተራማጅ ነን ብለው ራሳቸውን ባስቀመጡበት ሰዓት የተነሳ አንድ ጤነኛ ያልሆነ ሰው ነው። ጤነኛ አልነበረም ማለት ባስተሳሰቡ ነው። ጤነኛ አልነበረም ስለ ያን አስተሳሰብ ይዞ ሲነሳ አንድ ሰው ድንጋይ ከመወርወሩ በፊት የሚያርፍበትን ማሰብ አለበት። መወርወሩ አይደለም ትልቁ ነገር፣ ይሄ ወርወርኩት ድንጋይ የት ቦታ ነው? ንጹህ ቦታ ላይ ያርፋል ወይስ ሌላ ሊጎዳ ይችላል ወይስ የሆነ ነገር እነኚህ መታሰብ አለባቸው። ይነዋለልኝ አካሄድ ግን ያናገናዘብ አልነበረም። አሁን ግን ብዙ ፖለቲከኞች ግን ዋለልኝን እንደ አንድ ተራማጅና የሎጣ ቀንቃኝ አርጋ ያወጣል አይደለም። እና ዋለልኝ ምናልባት ዛሬ ላይ ቢሆን ኖሮ ወይም ዛሬ ቢኖር ኖሮ ያን ድርጊቱን ይጸጸትበታል ብዬ አስባለሁ። ያንን የነበረውን ሂደት ትክክል አለመሆኑን ያስበው ነበር። ለምን? አንደኛ ገና ልጅ ነው፣ ተማሪ ነው፣ ወቅቱ ተራማጅ ነበር። ኢትዮጵያ የግለሰቦች እስር ቤት ናት ነው የሚለው አይደለችም። ኢትዮጵያ እንዴት አርጋ ነው አገር እኮ ናት። አገር እንዴት የግለሰቦች እስር ቤት ሊሆን ይችላል? በየትኛውም ዘመን እኮ የሚያፍኑ ገዢዎች እኮ አሉ። በገዢ ደረጃ ስንሄድ ገዢዎችንና ኢትዮጵያን ለጣጥለን ማየት መቻል አለብን። ለምሳሌ በአሁን ዘመን ባሳለፍነው 27 ዓመት ሊሰሙት የሚዘገንን ግፍ ተፈጽሟል። ኢትዮጵያኖች እንዴት አደ ኢትዮጵያ መሪዎች ነበሩ አይደል? ኢትዮጵያን እንመራለን ያሉ ሰዎች ናቸው ያን ያደረጉት፣ ግለሰቦች ናቸው ስልጣን ላይ የወጡ ሰዎች እንጂ ኢትዮጵያ አይደለችም። ዋለልኝ እኮ የሚፈርጀው እኮ አገሪቷን ነው። እንደ ዋለልኝ ተረካ እኮ ወይ ጀርመን ወይ ጃፓን ወይም ደግሞ ጎረቤት ሀገር ኬንያ መሄድ ነበረበት ማለት ነው፣ ወይም ኢትዮጵያን ህዝብ ሰብስቦ እዛ መሄድ ነበረበት። እስር ቤት ከሆነች ምን ያደርጋል? እስር ቤት አይደለችም፣ እንዲያውም በነጻነት ያኖረችን አገር ናት። በጀግኖች መሪዎቿ ማለት ነው። ንጹህ ህዝቦች ነን ስንል ኢትዮጵያ ነች የምትነሳው አይደል እንዴ? ኢትዮጵያዊነት እኮ ኩራት ነው። ድህነታችን እንዳለው ነው። ድሃም ደግሞ የሆነው እኛ ባለመስራታችን እንጂ ሁሉ ነገር ያላት ሀገር ናት። ሌሎች እኮ ሌላ ዓለማት እኮ በበረዶ ላይ እየኖሩ ነው ሁሉን ሰርተው ሀብታም የሆኑት። ችግር አስተማራቸው፣ ችግር ጠንካራ አደረጋቸው፣ ሰሩ። እኛ ችግር ስለሌለብን ዝም ብለን ኖርን፣ ተኛን። ስለዚህ መለወጥ አልቻልንም። ለዚህ ነው እንጂ ኢትዮጵያ እስር ቤት አልነበረችም፣ አይደለችም። የሚያስሩ ይኖራሉ፣ የሚገርፉ ይኖራሉ፣ በእኛ መንገድ ብቻ ሄዱ የሚሉ ይኖራሉ። ለምሳሌ በአማራው ላይ የተሰራ ግፍግፍ አይደለም፣ እንደው መቁጠር እንችላለን። አርባጉጉ፣ በደኖ፣ ወተር፣ ወለጋ፣ በጣም ብዙ በኦሮሚያ ክልል ውስጥ ሰቅጣጭ የሆነ ነገር ተፈጽሟል። አማራው ለምንድን ነው ይሄን ነገር የማያነሳው? ስነ ልቦናው ጠንካራ ስለሆነ ነው። ማንነቱ የተገነባበት ስነ ልቦና እጅግ ጠንካራ ስለሆነ ይሄን ማንሳት ውርደት ነው ብሎ ስለሚያስብ አያነሳውም። በ15ኛውና 16ኛው ክፍለ ዘመን እኮ የአማራ ዘር እንዲጠፋ ተደርጎ እኮ ነው ሸዋ በሌላ የተወረሰው። ይሄን አያነሳም አማራው። ለምን? ስነ ልቦናው። አጼ ምኒልክ እኮ መልሰው ኢትዮጵያን እንደ አዲስ ሲመሰርቷት እኮ ያንን ዘበን አላነሱም። ማንሳት ይችሉ ነበር ቢፈልጉ እኮ።
ይዞታይ ነው ብሎ ያባቶች ይዞታ ነው ብሎ ማስተቀቅ ይችላል ነበር አላደረኩም ለምን ያማራ ስንልቦና በዛ ላይ ስላልተገነባ ሁሉም በማቀፍ ላይ ስለተገነባ ቂመኛ ስላልሆነ ወይም ደግሞ ያለፈ ነገር ደግሞ አይጠቅምም ብሎ ስለሚተው ነው ስለዚህ ማንነት ወሳኝ ነው ማንነት መነሻ ስንልቦና በጣም ወሳኝ ነው ግን እነኚህ ምርኮኞች ስለሆኑ ዛሬም ላይ አሁን የሚያቀነቅኑት ህዝቦችን ከህዝቦች ለመለያየት ከፍተኛ ሚና ይጫወቱበታል ልብ ወለድና ቀርቦ ማለት ነው